በመቀጠል የተከበሩ አቶ ቡልቻ ሁለት ደቂቃ አሉት። አመሰግናለሁ። ክቡር አፈ ጉባኤ፣ ክቡር ጠቅላይ ሚኒስትሩን እኔም አመሰግናለሁ በማዕከላችን ተገኝተው ሪፖርት ስለሰጡ። ከእኔ በፊት የተናገሩት በተለይም ዶክተር መረራ የተናገሩት 100% የእኔን አስተሳሰብና አስተያየት ስለሚገልጽ ሁለት ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ ፈልጋለሁ። ጠቅላይ ሚኒስትሩ መንግስቱ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ፣ በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና፣ እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? የተከበራቸው የምክር ቤት አባላት፣ እስካሁን ከምክር ቤት አባላት በተነሱት ጉዳዮች ላይ ክቡር ጠቅላይ ሚኒስትር ምላሽ እንዲሰጡ መድረኩን ለእሳቸው እሰጣለሁ።